ፈለጎ የሚባለው ነገር እናንተ የሰማችሁ ሊሆን ይችላል። ከአዲሱ ተቋማዊ ለውጥ ስርዓት ወይ አካሄዶች መካከል አንዱ ነው። ሶስት ነገሮች ናቸው በዋናነት። አንደኛው መጅሊስ ከዚህ በፊት የነበረው ህጋዊ ሰውነት እንዲስተካከል ነው። ምክንያቱም መጅሊስ ድሮ ልክ እንደ ሌሎች እምነቶች ራሱን የቻለ በአዋጅ የታወጀ ድርጅት የሃይማኖት ተቋም አልነበረ። ልክ እንደ ኤንጂኦ ማለት ተራ እንደ ጀልቀያ ወይም ደግሞ ምንድነው የሚባለው የማህበር ፈቃድ የተሰጠው ነበር። ልክ እንደ ምንስቶች እና ምናምን ማለት ነው። ወባቱ ያ ነገር እንዲቀየር አሁን ዛሬ ለውጥ እንዲመጣ ያው ተፈቅዶ በመንግስት በኩል ይሄ ነገር እየተሻሻለ ረቆ መጨረሻ ላይ ያለው ማለት ነው። ምን ማለት ነው? ልክ ለምሳሌ ኦርቶዶክስ ተዋህዶ ወይ ምናምን የሚባሉት እነሱ በአዋጅ ይህን መብት የተሰጣቸው በመሆናቸው የሆነ ባለስልጣን መጥቶ ለምሳሌ ፈቃዳቸው ሊሰረዝ አይችልም ማለት ነው። መጅሊስ ግን እንደዛ ነበር። የሆነ ሰው ቢቆጣ ለምሳሌ ፈቃድ ሊሰረዝ ይችል ነበር ማለት ነው። ተግባባል? እንደዛ ነበር። አሁን ግን በአዋጅ ህጋዊነቱ ጸድቆለት ሙስሊሞች የሚወክል ተቋም እንዲሆን አንድ እርምጃ ተሄዷል ማለት ነው። ሁለተኛው መስመር ደግሞ ከመጅሊስ ዝርዝር የህገ መንግስት ወይም ህገ መጅሊስ ማለት ነው መጅሊስ የሚታደርባቸው ህግጋት ማለት ነው። ለምሳሌ አንዳንድ ህጎችን በተመለከተ በፊት የነበሩት በጣም ለብልሽነት የተመቹ ነበሩ እና የመሳሰሉ ነገሮች እና በጣም የጠነከረ ተቋም እንዲሆን ይህ ሁሉ ስር ነቀል በሆነ መልኩ በዝርዝር መታደስ እና መስተካከል ነበርበት። ይህን ለማስተካከል ደግሞ ከተለያዩ ሀገሮች ተሞክሮች ተወስዱ ብዙ ነገሮች ሰርተናል እና ይህን በአስመልክቶ እኛ ያስተላለፍናቸው ብዙ አስተያየቶችም እዚህ ላይ ተጨምረዋል። ይሄ አሁን ከምናወራው ሰነድ ውጭ ሌላ ነው። ተግባባ? ሶስተኛው ሰነድ ላይ ነው ሰዎች የሚያውቁት ያቻን ብቻ ያችን ብቻ ነው። ይሄ ከዑለማዎች ጋር በተገናኘ እንግዲህ ማለት ነው። እሱንም እንጠቅሰዋለን ይችላል እና ይሄ ነገር አለ። ከዚህ አንጻር ብዙ የመጡ ነገሮች አሉ ማለት ነው። ነገር ግን ያልመጡ ለውጦች ቢኖሩ ማለት ብዙ ችግሮች ተከስተው ቢሆን እንኳን ይሄ ሊሆን ይችላል ብለን ስልጣን ፍለጋ አይደለም ገንዘብ ፍለጋ አይደለም፣ ግን ጊዜያችንን መስዋዕት አድርገን ኃይላችንን መስዋዕት አድርገን ብዙ ነገሮችን ለማስተካከል በመሞከራችን ሊበላሽ ነገሮች የነበሩ ነገሮች እንዲስተካከሉ በመጣራችን ትክክለኛ ያልሆኑ ህጎች እንዳይጸድቁ ሀሳብ በመስጠታችን እንዴት እንወቀሳለን? ወይስ ከሩቅ ሆኖ እነዚህ ናቸው ማለት ይሻላል?